አትችሉም? አዎ እኛ ነው። እግዚአብሔር አባቴ ለሰርጋችን ቀን የሰጠን ስጦታ ነው። አንቺ አባትሽ ጋብቻውን ፈቀዱት? አዎ። በእውነት ወንዳታ ወንዳ ጋር ወንዴ ደስ ይለዚያም ያው የድርጅታቸውም ስራ አስኪያጃ መጀመሪያ ጊዜ የጻፍሽላት ግጥም ታስታውሻታለሽ? አስታውሳለሁ። ጨርሽላቸው ጨርስላቸዋል። ወንደሰንን ካየን በኋላ ሌላ ሀሳብ ዘኪ ያመጣ፣ በምንም መንገድ አድርገን ገንዘብ ያላትን ሴት መጥበስ። ይሄ ደግሞ የአጎቴን ብር የምንመልስበት ብቸኛ አማራጭ መሆኑን አራታችንን ማስማማል። ያሬድ ኤርሚያስ፣ አረ ነው ይበናት፣ ፈጣሪ ጸሎታችንን ሰማን። እሺ ምንድነው ደግሞ? ና ስማ፣ ወዴት ነው የምትሄደው? በቃ 20 ሳንቲም ያለብኝ ተሰጣለሁ። እና ትከራከራለህ? ቢሳ ያሬድ፣ የምታመር ልጅ ነው። በናታችሁ በናትቶ፣ እንደለመደው ሊያስፈነክተኝ። አረ በናት፣ ለዚህ እንኳን ብትፈነከትም ለጥቅም ነው። በእናት ምንድን ነው? እዚህ ጋር እኮ ነው። ምንድን ይህን ያህል ከፈለክ፣ ይኸውልህ የስራ መውጫ ሰዓቷን ጠብቀ ሄዳ አናግራት። መምጣት እዛ ድረስ ምናምን ታካ ጅጅጋ ምትሄድ መሰለህ? በቃ ነገርኩ አቡ፣ አንድ የሚተባበረኝ ጓደኛ ልጣ። ሜዳታ እንደዚህ ይፈለገ ይመጣታል። ምን አባታኝ ማኔ? አሁን ምኑ ምን ታኛ? ማን እንደ ጤነኛ አይደለ? አንተ አማ ምን ሆነ ነው? ወንድ ነህ አንተ? ፈንክተኝ ጤነኛ አይደለ? ምን ሆነ ነው? እንካ በእናትህ፣ አንተ ወንድ ከሆንክ አንተ ፈንክተኝ። በፍቃደኝነት ምን ፈንክተኝ? እንካ ፈንክተኝ፣ እናትህ ወልዳለች። እንካ ወንድ ነህ። ጦስ ነህ፣ ወቁባቃ ወንድ ይጥፋ። ሲስተር ደንበኛሽ መጥቶልሽ አንክቶ ይገኛል። ምን ነው? አይ ምን ሆናል ትለኛለን? እኔ አጎቴን ብር እንዴት መክፈል እንዳለብኝ ግራ ገብቶኛል። እናንተ ገብታችሁ ትጋደሙልኛላችሁ። እኛ ሳናስብ ቀርተን ነው? አንተ ብቻ ነህ በቃ ስለዛ ብር የምታስበው? ይህን ጉዳይ ተውት።
ሺ ልጅ ሰው ጉዴ እንዴት አረጋግ? ለምን ገብተናና ያ? እንዴት ነው በዚህ ሰዓት የሰው ቤት ገብተን ተታዩ? ምን ችግር አለ? እንዶም ዘኪ ጋር መላ ስለማይጣፋ ዘኪና ድንብል ልጥራቸውና አብረን ሄደን ገብተን ለማ ጭራሽ ዘኪን እንዶም ነው ታው ሻው በመቀስ ቆርጠን ነው ነው ምን እንዳለ እንዴ በእናት በመቀስ ምን ቆርጠው ቆርጠን ነው ሰላም በጎሮ አጥር አደገኛ አጥር ነው ነገር ይሉ አረባካው እንዶ በቃ ምን እናንተ ሰዎች እን ቤት ለቀን እንይር ተው ተው ይያልተው መስሎሽ ነው እንጂ ምንም ነገር አላየሽ ባይኔ በብሌኑ ነው ያየሁት ሁለት ሌቦች ናቸው ጮህቴን ሰምተው እኮ ነው የሮጡት ደሞ እኔ ልጄን ያጣሁበት ቤት ድጋሚ ሌላ ችግር እንዲፈጠርብኝ አልፈልግም ማሚዬ ተረጋጊ ምንም አይፈጠርም አይዞሽ አይ አይደለም አጋጣሚው ተገጣጥሞብሽ እንጂ ማንም እኛን ሊተናኮር የሚሞክር ሰው የለም እዚህ ሰፈር ደግሞ ጥሩ ሰፈር ነው ያለ ነው እሺ እስቲ እንዳልሽውን ምንም አይደል ስራ አስፈታሽ እንዴ ሲስተር አራን አስፈታኝ በእውነት እውነት በጣም አሪፍ ማለቴ በቃ ሌላ ጊዜም እንደዚህ እየተመላለስኩ ምናምን ጠይቀሽ ቅርልሻ አረ ቅር አይደለም እንደውም ደስ ይለኛል በቃ እየመጣው ጠይቀሻለሽ ሲስተር መናገጠሩ ነው ከየትም ይሁን ከየትም ፈልጋችሁ አራቱን እንድታመጧቸው ትክክል እሺ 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 አንበሳይ ገና ገና ያስ ጎንበስ ጎንበስ ወጥርልኝ ወጥርልኝ ብሬን እንደበላህ ከነ ጓደኞችህ ራሸት ፈለጥ እንዴ አይደለም እሺ ያው በቃ የሁለት ጊዜ የሁለት ቀን ብቻ አድሜ እስተይ በግዛ በልበልበልበል አምጣን እንደገና የምትመጣው በርበሬው ጨምርልኝ አረ ተው ሁሉን አረ አጎቴ ተው ገና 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 ምን አይተህ ገና ገና አረ ፍሪጅ አረ በእናታችሁ አረ በእናታችሁ ወንጋር ወይዮ ሁለት ቀን ብቻ ዘያ እንደገና ሁለት ቀን አው ደግሞ ሁለት ቀን አመጣ ደግሞ እድና
ጥፍሩን ነቅልበት ጉጣት አምጣልኝ ባቸኮል አንተ ደግሞ አለንጋ አምጣልኝ ከዛ በኋላ ሲገረፍ እያንዳንዱ ሁሉ አሁን ታመጣለ ጓደኞቹ ባሉበት ፈልጋ ወይስ አታመጣ አመጣለሁ ለቀን ብቻ ሁለት ቀን እንደገና ቶሎ በል አምጣልኝ ቶሎ ያውን እንት ቶሎ በል አለንጋውን ቶሎ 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 ሲገረፍ ልክ ይመጣል እኔ ያዝልኝ ያዝ እንዴ አሬ ደሞ ምን ሆነሽ ነው? አሾፋለሁ አረ ያሬዶ እንዴ ምን ሆነሽ ነው? ያሬድ ይሄ ልጅ ምን ሆኖ ነው? ምን ሆኖ ነው አንተ አትናገርም እንዴ? ምን ሆኖ ነው? ምንድን ነው ነው? እንዴ ምን ሆነሽ ያሬዶ? ምን ያሬዶ ምንድን ነው አትናገርም? ቆይ ክሊኒክ ምን አለ? አትናገርም እንዴ? ምን ሆኖ ነው? አጎቴ ምን አጎት ምንድን ነው? በርበሬ እየሄድክ ትደባደባለ? እኛ ልታጋድል ነው በቃ አይደል? አንተ ልጅ ወንድ አይደለም እግዚአብሔር እንደዚህ ብዬ ጭንቅላቴን እየሰጠሁት እዚህ ጋር ፈነከተኛል። እናቴ ትሙት ይሄ ወንድ አይደለም። እሺ ልብ ያለውማ ቆይ ተሰጠው ቦታ ነው ብሎ የሚፈነከተው። እናንተ ዛሬ ደግሞ የለበሰችው ልብስ እንዴት ያምራል! በእናት አይ በቃ ለምን ሄደን አናናግራት? አረ በእናታችሁ ያጎቴን ብር እንዴት መስጠት እንደምንችል ባንክ በዚህ ሰዓት አረል እንዴ በእናት በቃ ሷን ፎካግሮ መተዋቅሮ በቃ ስማ ይውል የወንዴን ታሪክ ታቀዋላ? አዎ ከቤት እንደዛ አባረ ነው እንዴት እንደተለወጣ አላየ? ያቺን የመሰለሽ መኪና ይዙ እንኳን የወንድ ልጅ ህይወት አይደለም ዓለም ራሷ በሴት ነው የምትለወጠው። በቃ ኒዳ ማን በእናሪ አራ በእናታ ወይኔ በእናታችሁ አራታችን አንድ ወንድ ይግባ በእናታችሁ ወርቃ በእና ዝም ብላ አንድ ጥቂት ይሄን ያላፈታ አለው አለው በቃ ነው ግዴ ባካታቱንም እንዴ እንዴ እረ እንዳመለ ተፈንግተ ተመጣላ እኔ መቀረሻ ሰው ልቀጥ እኔ ቀርሽ እመጣለሁ እናንተ በቃ ይሄን እርግጠኛ ነህ ይላል ሰው ግን ሰው ነው እናት በእናት በቃ ይሄን ነው ሰው በእናት አታካብኝ እሺ በቃ አባ አንተ በእናትህ አትቀጥቅጥ። እናንተ የዚች ልጅ ነገር በቃ ዝም ማለት ማለት ነው? ቆይ ከሶስት አንዳችሁ ፈንክቱኝና በዛ አጋጣሚ ለምን አይተናታል? ባክሷ ያ ለማን እና እኔ አልኩ እዚህ ግቢ ያለችው ልጅ ለምን ይጃል አስተራ ምን ብለህ ነው የምታስተራ?
ለምን እንደናደርግ